ሰላም ጤና ስጥልን የተከበራችሁ ውድ ተመልካቾቻችን ይህ ከኦሮሚያ ሚዲያ ኔትወርክ የሚቀርብላችሁ የአማርኛ ቋንቋ ዝግጅት ነው የዛሬውን ዝግጅት የሳምንቱን አቤት የዜና ዘገባዎችን በማሰማት እንጀምራለን ከዜናዎቹ ጋር አብዲ ፊጤ ነኝ የኦሮሚያ አቃበ ህግ በ64 የኦሮሞ ተወላጆች ላይ የሽብርተኝነትና ህገ መንግስታዊ ስርዓትን በኃይል የመናድ ክስ መሰረተባቸው ዝርዝሩ እነሆ የኦሮሚያ አቃበ ህግ ቢሮ በ64 ተከሳሾች ላይ የሽብርተኝነት ወንጀል ክስ የመሰረተባቸው ሲሆን ከኦሮሞ ነጻነት ግንባርና ሌሎችም በኢትዮጵያ መንግስት በአሸባርነት ከተፈረጁ ድርጅቶች ጋር በመሆን ህገ መንግስቱንና ህገ መንግስታዊ ስርዓቱን በአይል ለማፍረስ ተንቀሳቅሳቸዋል ብሏል እንዲሁም 38 ሚሊዮን ብር የሚያወጣ ንብረት አጥፍታቸዋል በአምቦ ከተማ ውስጥ የኦሮሞ ነጻነት ግንባርን ባንድራ ይዛችሁ ተገኝታችኋል የምል ክስ ይገኝበታል ተከሳሾቹ በህዝብና በመንግስት ተቋማት ላይ ጥቃት የሰነዘሩና ንብረት ያወደሙ በመባል የተከሰሱ ሲሆን ክሱ የዋስትና መብት እንደማሰጣቸውም ተመልክቷል የተከሳሾቹ ጠበቃ አቶ ደረጀ ጣፋ በስልክ ለኦሮሚያ ሚዲያ ኔትወርክ እንደተናገሩት ተከሳሾቹ ያቀርቡት የነበረው የመብት ጥያቄን እንጂ በፍጹም ከሽብርተኝነት ጋር የተያያዘ የፈጸሙት አንዳችም ነገር የለም ህገ መንግስታዊ መብታቸውን ተጠቀሙበት እንጂ ህገ መንግስቱን አልጣሉትም ብለዋል ተከሳሾቹ በጠበቃቸው አማካይነት በክሱ ላይ ምላሽ እንዲሰጡ ተለዋች ቀጠሮ እንደተሰጣቸውም ለማወቅ ተችሏል ከፍንፍኔው ማስተርፕላን ተቃውሞ ጉዳይ ጋር በተያያዘ መንግስት ከድሬደዋ ዩኒቨርሲቲ ያሰራቸውን ከ21 የኦሮሞ ተማሪዎች ውስጥ በ16ቱ ላይ ከ10 ወር እስከ 1 ዓመት በሚደርስ እስራት በይኖባቸዋል ችሎቱን የተከታተሉት የድሬዳዋ ነዋሪ ለኦሮሚያ ሚዲያ ኔትወርክ እንደተናገሩት ተማሪዎቹ የመንግስት እይታ ውስጥ የገቡት በትምህርታቸው ጠንካራ በመሆናቸውና መብትና ግዴታቸውን ጠንቅቀው በማወቃቸው ብቻ ነው ይላሉ ነዋሪው እንዳሉት ተማሪዎቹ ምንም ውሳኔ ሳይሰጣቸው ለሰባት ወር ያህል በመንግስት እጅ ውስጥ ሲሰቃዩ ነበር ብለዋል አቃበ ህግ የመሰረተባቸው ክስም በ1996 ዓ ም የወጣውን የአገሪቷን ወንጀል ህግ አንቀጽ 3 ሁለትና አራት መቶ ሳማንያ ስምንትን መተላለፍ በሚል እንደሆነ የደረሰን የተከሳሾቹ የክስ ሰነድ ያመለክታል በምስራቅ ሀረር ጌዞን በሚኖ ከተማ አካባቢ በተቀሰቀሰ ግጭት በሰው ህይወትና ንብረት ላይ ጉዳት መድረሱ ታወቀ መንግስት አንደኛውን ወገን እያገዘ መሆኑ የአካባቢው ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናገሩ ዝርዝሩ እንደሚከተለው ይቀርባል በአካባቢው በሚኖሩት በሱማሌና በኦሮሞ ህዝቦች መካከል የተነሳውን ግጭት ተከትሎ የክልል አምስት ልዩ ፖሊስ አባላት በወሰዱት እርምጃ እስካሁን ከኦሮሞ ሶስት ሰዎች የተገደሉ ሲሆን ሁለቱ ደግሞ ከፍተኛ የመቁሰል አደጋ ደርሶባቸው በሐረር ከተማ ህክምና ላይ ይገኛሉ ነዋሪዎቹ እንደሚናገሩት ውጥረቱ አሁንም እንደቀጠለ ነው ነዋሪዎቹ ለኦሮሚያ ሚዲያ ኔትወርክ እንደገለጹት መንግስት ግጭቱ እንዲቆም ምንም እንቅስቃሴ አላሳየም ፌዴራል ፖሊሶች ለግጭቱ መንስዎች እናንተ ናችሁ በማለት በርካታ የኦሮሚያ ክልል ባለስልጣናትን እያዋከቡ መሆናቸውንም ገልጸዋል ግጭቱን ሸሽተው ወደ ገጠር አካባቢ የተሰደዱት የአካባቢው ነዋሪዎች በስቃይ ላይ መሆናቸውና ያለመጠለያ እየተቸገሩ መሆናቸውንም ነዋሪው ለኦሮሚያ ሚዲያ ኔትወርክ ተናግረዋል በኢትዮጵያ መንግስት የታጠቁት እነዚህ የክልል አምስት ልዩ ፖሊሶች ሲያሻቸው ወደ ኦሮሚያ ክልል ገብተው ተኩስ ከከፈቱ በኋላ ህይወት አጥፍተው ንብረት ዘርፈውና የቀረውን አውድመው ሲመለሱ የአካባቢውን ጸጥታ ለማስከበር የተመደቡት የፌዴራል ፖሊሶች ድርጊቱን እንደ ፊልም ከማየት ውጭ አንድም የሚወስዱት እርምጃ የላቸውም ይላሉ ነዋሪው በእርግጥ የኢትዮጵያ መንግስት ተልኮ እንዳለበት ብናውቅም ሀገርን የመሰለ ነገር የሚያስተዳድር መንግስት ዜጎቹን እንደ እንስሳ ቆሞ ሲያባላ ማየት ያሳዝናል ከአሁን በኋላ ኦሮሞነትን ትተን ሱማሌ ሆነን እጅ ሰተን ብንኖር ሰላም የምናገኝ ይመስለናል ያለምንም ጥፋት ኦሮሞ በመሆናችን ብቻ በገዛ አገራችን ላይ እንደ ሌላ አገር ዜጋ እየታየን ነው ይላሉ ህዝቦች በገዛ አገራቸው ላይ የስደተኛን ያህል እንኳን ክብር ሲያጡ ማየትን ያህል የሚያሳፍር ነገር የለም ይላሉ ነዋሪው ውጥረቱ ቀጥሏል ነዋሪዎችም ተሰደዋል ህይወት አልፏል ንብረት ተዘርፏል የፌዴራል ፖሊሶቹ አሁንም እንደ ፊልም እያዩን ነው ይላሉ ለሁለት ቀናት ፍንፍኔው ሲካሄድ የነበረው የደቡብ ሱዳን የሰላም ድርድር ያለ ውጤት ተጠናቀቀ የሰሜን ሱዳን መንግስት ፕሬዝደንት ቤተ መንግስት ጠባቂዎች ተገደሉ በፍቃዱ መሮዳ ዝርዝር ዘገባ አለው ሐሙስ ለት በዝግ የተጀመረው የድሬድር ስብሰባ ከ12 ሰዓታት ንግግር በኋላ ያለ ውጤት ተጠናቆ በማግስቱ አርብ በዝግ ቀጥሎ ነበረ አርብ ለት ማምሻውን የወጡ መረጃዎች እንዳመለከቱት የደቡብ ሱዳኑ መሪ ሳልቫኪርና ተቃዋሚው ሬክ ማሻር ሊግባቡ አልቻሉም የኢትዮጵያው ጠቅላይ ሚኒስትር እና የኬንያው ፕሬዝዳንት በመሩት በዚህ ድርድር ስብሰባ ላይ በይፋ ያልተጠቀሱ የምዕራብ አገራት ዲፕሎማቶች እንደተሳተፉበትም ተዘግቧል ከድርድሩ መክሸፍ በኋላ የወጡ መረጃዎች እንዳመለከቱት ዋናው አለምግባባት የተፈጠረው በሚቋቋመው የብሔራዊ አንድነት መንግስት ውስጥ የሚኖረው የስልጣን ክፍፍል ነው ተቃዋሚው ሬክማቻር ጠቅላይ ሚኒስትርነቱን ቦታ ለመቀበል ሳልቫኪርም የጠቅላይ ሚኒስትርነቱን ስልጣን ለሬክማቻር ለመስጠት ተስማምተዋል ይሁን እንጂ እንደ ሳልቫኪር ፍላጎት ጠቅላይ ሚኒስትሩ በሥራ አመራር ውስጥ ወሳኝ የሥልጣን አቅም እንዲኖረው አይፈልጉም ሬክማቻር ግን ይህንን ይቃወማሉ አደራዳሪዎቹ አሁን ተስፋ ሳይቆርጡ ተጨማሪ የ15 ቀናት ጊዜ ሰጥተዋቸዋል ከ15 ቀን በኋላ ተደራዳሪዎቹ ካልተስማሙ የሚወሰደው እርምጃ ምን ሊሆን እንደሚችል በይፋ ባይገለጽም ከማዕቀብ ጀምሮ በተለይም ኢትዮጵያ ኬንያ ና ኡጋንዳ በቀጥታ ወደ ወታደራዊ ጣልቃ ገብነት አማራጭ ሊሄዱ እንደሚችሉ የሱዳን ትሪቡን ዘገባ ይጠቁማል የደቡብ ሱዳን መንግስትና ተቃዋሚው በአሁኑ ወቅት በሶስት የአገሪቱ ግዛቶች በውጊያ ላይ እንደሚገኙ ይታወቃል ይህ በዚህ እንዳለ ሁለት የሰሜን ሱዳን ፕሬዝዳንት ቤተ መንግሥት ጠባቂዎች በስራቸው ላይ እንዳሉ መገደላቸውን የቢቢሲ ዘገባ አመልክቷል ዘገባው እንደሚለው ሁለቱ ወታደሮች የተገደሉት በአንድ ስሙ ባልተጠቀሰ ሰው በስለት ተወቅተው ነው ገዳዩ ወደ አሁኑ መገደሉ የተዘገበ ሲሆን ሰውየው የአእምሮ ህመምተኛ ነው ከማለት በስተቀር ለግድያው ምን እንደገፋፋው የተገለጠ ነገር የለም እንግዲህ ተመልካቾቻችን ለዛሬ የነበሩን ዜናዎች እነዚሁ ነበሩ ከቀሪ ዝግጅቶቻችን ጋር መልካም ቆይታ